የሸገሸል ፕሮግራም ነው አንቺ ስለለለሽ ልጋብዛችሁ ደጄ ላይ ወይን የለም በቤቴ በረንዳ አበባል በቀለም ያርቲ የከሴ ያደስ ሽታ የለም ቢራቢሮዎቹ ግቤን አይዞሩም አጸዱ ላይ ሆነው ወፎች አይዘምሩም ብሩህ ፊቷን ገልጣ ጨረቅ አትስቅም በመስኮቴ ደፍስር ፀሐይ አትሰርቅም ከጎረቤት አልፎ የመጣው ሙዚቃ ልክ እንደ ፊተኛው አይጥመኝም በቃ የጐጃ ሞለላው ማሩ አልጣፈጠኝም የወለጋ ጭኳ አልተበላልኝም የጉራጌው ክትፎ አልተዋጠልኝም ዶርዜ የሸመነው ጋቢው አልሞቀኝም አየሩ ነፋሱ ሰው አልተመቸኝም ይሄ ሁሉ ሆኗል ደግሞም ከዚህ በላይ አንቺ ስለለለሽ ባይኖቼ ደጃፍ ላይ ታይካሳ ከጻፈው መጽሐፍ ላይ ሀገርና ውሻ የሚለውን ልጋብዛችሁ ትዳርዤ ከቤት ስወጣ ያሳደግሁትን ውሻ ትቶ መውጣት ከብዶ ነበር ጆሲ ለእኔ ውሻ ብቻ አልነበረም ጓደኛም ነበር ወንድምም ነበር ጸጥ ባለው የቤቴ ግቢ ውስጥ ነጭ ጸጉሩን እያሻሸው አጠገቡ ስቀመጥ መረጋጋትን አግኝ ነበር ትዳር ይዤ ከቤት ስወጣ ውሻዬን ጆሲን አስከትዬ ነበር የወጣሁት ለጆሲ ያሌ ፍቅር የባለቤቴን የስዩምን ቁጣ ይቀሰቅሳል ብዬ ግን አንድም ቀን አስቤ ያላቅም ነበር ጧት ተነሥተሽ የውሻ ሽንገላ ታጥቢያለሽ ጸጉሩን ታደርቅያለሽ ቁርሱን እንደ ሰው ታባያዋለሽ ታመበ ብለሽ የውሻ ሐኪም ፍለጋ እኔን ስታንክራትች ትከርሚያለሽ እንዲ አሁንስ በዛ እነዚህ ላይ ጥፋቱ ምንድን ነው ሌላው ይቅር ጆሲ የወሬሽ ሁሉ ማጠንጠኛ ነው ጆሲ እንዲሆኖ ጆሲ በዚህ ገብቶ ጆሲ እንዲያድጎ እንደ አራኔ ስለዚህ ውሻ ማሰባበቅ እንደናፈቀኝ ስዩ ምርር ብሏል ሌላው ይቅር እንደ ሌላው ውሻ ከቤት ውጭ እንዲያድር አትፈቅጅ ምኳንች ምንድን ነው የሀበሻ ውሻ እኮ ነው ምንድን ነው ይህን ያህል ማመላቀቅ ብልጭ አለብኝ በቃ በቃ ጆሲ አንተ ለእኔ ውሻ ብቻ አይደለም ወንድም አጽናኝ ጓደኛ ዘመድ ስለ ስዩም የምናገርበት አንድ በታጣው ስዩምን ከመተዋወቄ በፊት በጣም የምወደው ፍቅረኛ ነበረኝ ዮናታን ለማ የሚባል አብሮ አደጌ ነበር ፍቅርን ያስጀመረኝ ጠዋት ተነስቼ የምደውልለት ምሳይን የሚያስረሳ ፍቅር ውስጥ የከተተኝ ዩኒቨርስቲ መግባት ህልሜን የለወጥኩለት ፍቅረኛዬ ነበር ራሴን የጣልኩት በስሙ የመምልበት ፍቅረኛ ነበር ዮናታን ቅዳሜ ቀኑን አብረን ውለን ቤት አድርሶኝ ሄደ ማታ ላይ ደወለልኝ ጀርመን ዛሬ ማታ መብረሬ ነው እንደ ቀልድ እንዲህ አለኝ ስንት ሆንኩለት ልጅ ውስጤ እንደ ጎማ ተነፈሰ ሳልነግርሽ መሄድ ክህደት ሆነው ስለ ተሰማኝ ነው እና ፍቅራችን እዚህ ጋር ይቆማል ዊሽ ኦል ቤስት እንዲህ ብሎ ብስ በቃ ሜሮን እዛ ጋር ሞተች መንፈስ የደቀቀ ሁለት ዓመት የእናት የሸክመንኩ ብቸኝነት ነፍሴ ውስጥ አደረ እንዲህ የተሳቀቀ ዘመን ላይ ሆኜ አንድ ቀን የሚያምር ነጭ ውሻ ቡጭን ላይ ያለ ነው እያለ መጠጊያቱ በጠዋቱ ብርድ ሲንዘፈዘፍ ከደጃፋችን አገኘሁት አንስቻ አስገባሁት በቃ ከዛን ቀን በኋላ አንድም ቀን ተለይቶኝ አያቅም ስዩሜ ይሄው ውሻ ባይኖር እኔ ትዳር አይኖረንም ነበር ተደንቆና ግራ ገብቶት አስተዋለች ስዩም ውሻይን ጆሲ ብዬ የሰው ስም ለምን እንደ ሰጠው ይሄ ውሻሽ ይለኛል። ሰው ርቦይ ሳለ ይህን ውሻ ነው ያገኘሁት አውረዋለሁ ጆሮውን ቀስሮ ያዳምጠኛል ስቆጣ አንገቱን ያቀረቅራል ስደሰ ዙሪያን እየዞረ ይተሻሸኛል በክህደት የጠቆረ ልቤን አነጻው ዮናታንን መርሻ ሆነኝ እህት አልነበረኝም መከዳቴን የማዋያት ወንድምም አልነበረኝም ጥቃቴን የሚከላከልልኝ ይህን ውሻ እግዚአብሔር እንደ ሰጠ ነበር ያመንኩት ከስዩም ጋር ከተጋባም በኋላ ውሻ ያጠገቤ ነበር ሞግዚት ሆኖ ልጄን ሲያጫውትልኝ የሚውለው ውሻዬ ነበር ጆሲ ውሻ ብቻ አልነበረም እኔ ግን ይሄ ውሻ እዚህ ቤት እያለ አብረን መኖር የምንችል አይመስለኝም በደንብ አስቢበት ስዩም አታምሽቶ መጣ ስክር ብሎ የውሻ መብት ተከራካሪዋ ሚስቴ ሰው የሚበላው ባጣበት አገር ለውሻ ገንፎ በቅቤ ሰርታ የምታበላ ሚስት ስለ ሰጠኸኝ አመሰግናለሁ ፈጣሪ ምንም አልተናገርኩትም ሜሪ በውሻ ምክንያት ትዳራቸው የፈረሰ የመጀመሪያዎቹ ኢትዮጵያውያን እንሆን አራታይ ሜሪ ተይ ጆሲ ለእኔ ከውሻ በላይ መሆኑን የነገርኩት አልገባውም ማለት ነው የእንዛን ቀን እንደ ምንም አባብ እያስተኛውት በነገታው ባደረገው ነገር አፍሮ ስዩም ይቅርታ ጠየቀኝ ራት ውጭ በላን አምሽተን ነበር የመጣ ነው ትንሽ ወይን ቀማምሰን ሁለታችንም ስለ ጆሲ አላወራንም ስዩም ውሻውን የጐሪጥ እያየ ወደ መኝታ ቤት ገባን ወተት አሙቄ ለልጄ በጡጡ አደረግኩና የተረፈውን ከጆሲ መጠጫ ላይ ሳንቆረቁር ስዩም በመታዘብ መልኩ አይቶኝ ወደ አልጋው አመራ ደክሞች ስለ ነበር አልጋው ጎኔን ከመንካቱ በፊት ጭልጥ ያለ እንቅልፍ ይዞ የነጎደ እኮ ለሌሊት ላይ የጆሲ ጩኸት ነበር የቀሰቀሰን የመኝታ ቤቱን በር በእግሮቹ እየቧጠጠ ይጮዋል ስዩም ክፉኛ አማሮ መተመ። እንደው ሜሮን ሰው የሚለውን ብትሰሚ ምን አለበት ቀን ሰላም የለ ለሊት መኝታ የለን እርጉም ርጉም ውሻ አንቱ ውሻ ዝማትልም ጆሲ ግን ውውቡ እያለ ይጮዋል ስዩም መር ብሎ ካልጋው ዘለለ የራስጌውን መብራት አንስቶ ወደ በሩ ተንደረደረ የጆሲን የማንቋረር ድምፅ ስሰማ ከመኝታ ቤት በርር የወጣው በይኔ የማየውም ነው የከበደኝ ጆሲ ከመኝታ ቤቱ በር ላይ ተዘርግቷል ቀጭን ደም ባፉ በኩል ይወርዳል ኮሪደሩ በጭስ ተሞልቷል ምን እንደ ተፈጠረ ግራ ገብቶ የበቆምኩበት የስዩም ድምፅ ከኩሽናው አቅጣጫ ሰማውት ረእሳት እሳት እሳት ልጅቷን ይዘሽ ቶ ለውጪ ውጪ ውጪ በደመ ነፍስ ልጄ ወደተኛችበት ወጣን ከዛ በኋላ ግርግር ነበር የሳት አደጋ መኪኖች ሳይረን የሰዎች ግርግር ሲሊንደር ፈንድቶ ነው ማታ ወተት ሳሞቅ ሳቱን አለማጥፋት የትዝ ያለኛኔ ነው ብቻ ታረፈን እኔ ልጄና የልጅ አባት ስዩም በሳት የሚነደውን ቤት አሻገሬ ሳይቆየሆና ልጄን እንዳቀፍኩ ፊቴን አዙሬ መሄድ ጀመርኩ ስዩም ተከተለኝ ዋናው በሕይወት መትረፋችን ነው ውሻ በሌላ ውሻ ይተካል ዞር ብያየሁት እንዲህ ካለው ጨካይ ሰው ጋር አብሬ መኖር የገረመኝ ሕይወቱን ያተረፈለትን ጆሲን ለማመስገን የሚያስችል እንጥፍጣፊ ደግነት እንደሌለው ማሰብ ከነከነኝ ዘገነነኝ በቆም ትቸው ሄድኩ በቃ ስዩም የሚባል ነፍሰ ገዳይ ከዛን በኋላ ጠላቴ ነው የወንድሜ ገዳይ ከአንድ ዓመት በኋላ ከልጄ ጋር ቴሌቪዥን ስናይ ሀገር ማለት ሰው ነው የሚል መዝሙር ተሰማ ወደ ልጄ ዞር ብዬ እንዲህ አልኳት ሁልሽ ልጄ ሀገር ማለት ሰው ብቻ አይደለም ሀገር ማለት አብረሽ የኖርሽው ውሻም ነው ሀገር ማለት ወተታቸውን ለግተሽ ያደግሻቸው ላሞችም ማለት ነው ሰው ራስ ወዳድ ስለሆነ በጣም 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 ሰው ራስ ወዳድ ስለሆነ በሚል የጆርጅ ኦርዌል መጽሐፍ በለማፈይ ሳጭ ከተተረጎመው ላይ እንስሶች በሰዎች ልጆች ላይ ካመጹበት እንጀምር እስኪ ጓዶች ባለፈው ለሊ ስላየሁት ያልተለመደ አይነት ህልም አስቀድማችሁ ሰምታችኋል ነገር ግን የህልሙን ጉዳይ በኋላ መልስበታለሁ በመጀመሪያ ላይ የምነግራችሁ ነገር አለኝ ጓዶች ከእንግዲህ ወዲህ እስከ ብዙ ወራት ከእናንተ ጋር የምኖር አይመስለኝም ከመሞቴ በፊት ያካበትኩትን ጥበብ ለእናንተ የማስተላለፍ ግዴታ እንዳለብኝም ይሰማኛል ረዥም ዕድሜ ኖር ያለሁ በጋጣዬ ውስጥ ብቻዬን ለረዥም ጊዜ ተጋድሜ ለማሰላሰል ጊዜ አግች በአሁኑ ጊዜ በሕይወት ያሉት ማንኛውም እንስሳት የሚያውቁትን ያህል በዘች ምድር ላይ ያለውን የሥነ ፍጥረት ኑሮ ሁኔታ ለመረዳት ብዙ ጊዜ አግቻለሁ ለማለት የሚችል ይመስለኛል ልነግራችሁ የምፈልገው ስለዚሁ ጉዳይ ነው እንግዲህ ጓዶች ይሄ የእኛን ኑሮ ሁኔታ ምን ይመስላል እስኪ አትኩረን እንመልከተው ኑሮአችን መከራና የሥራ ጫና የተሞላበት የአጭር ጊዜ ኑሮ ነው እንወለዳለን ከመካከላችን ሥራ ለመሥራት ብቃት ያላቸው እንስሳት እስከ መጨረሻው ሐዋሳቸው ጒልበት ፍጻሜ እንዲሠሩ ይገደዳሉ ከዚያም ጉልበታችን መሟጠጡ ሲታወቅ ወዲያው በሚያሰቅቅ ጨካኔ እንታረዳለን አንድ ዓመት ከሞላ በኋላ ከእንግሊዝ አገር የሚኖር እንስሳ ሁሉ ነጻ አደለም የአንድ እንስሳ ኑሮ የመከረና የባርነት ኑሮ ነው ሐቆ ይኸው ነው ለመሆኑ የሥርዓቱ ኑሮ አንዱ ክፍል ነው ወይ ይህች ምድራችን ይህን ያህል ድሃ በመሆኗ በላይዋ ላይ የሚኖሩት መጠነኛ ኑሮ ለመኖር የሚያስችል ሀብት ሳይኖራት ቀርቶ ነው ወይ አይደለም ጓዶች ሺ ጊዜ አይደለም የእንግሊዝ አገር መሬት ለም ነው የአየሯ አጸባይ ጥሩ ነው አሁን ከሚኖሩባት እንስሳት ቁጥር እጅግ ለብዙ እንስሳት ምግብ ለማፍራት የምትችል ናት የእቸኛይቱ እርሻ ጣቢያ ብቻ አንድ ደርዘን ፈረሶችን ሀያ ላሞችን በመቶ ሺህ የሚቆጠሩ በጎችንና በአሁኑ ጊዜ ከቶ ልናስበው በማንችል ሁሉም በተደላደለና በክብር ልታኖር የምትችል ናት ታዲያ ለምንድን ነው በዚህ ዐይነት የችግርና የመከራ ሁኔታ ኖሯችንን የምንገፋው ምክንያቱም አብዛኛውን የልፋታችንን ፍሬ የሚሰርቀን የሰው ልጅ በመሆኑ ነው ሳመርት የሚበላ ሰው የሚባለው ፍጡር ብቻ ነው ወተት አይታለብ እንቁላል አይጠል ማረሻ ለመጎተት በቂ ጉልበት የለው ጥንችሎችን አባሮ ፈጥኖ መሮጥ የማይችል ፍጡር እኮ ነው ግን የእንስሳት ሁሉ ገዢ ነው ያሰራቸዋል መልሶ የሚሰጣቸው ግን በችጋር እንዳይሞቱ የሚያበቃቸውን ያህል ብቻ ነው የተቀረውን ለራሱ ያውላል ሰርተን መሬቷን እናርሳለን በበታችን መሬቷን እናዳብራለን ይሁን እንጂ ከእኛ መካከል ከቆዳው በስተቀር ሌላ ሀብት ያለው የለም እናንተ ከዚህ በፊት የማያችሁ ላሞች በዚህ ባለፈው ዓመት ውስጥ ስንት ሺህ ጋሎን ወተት ታልባችኋል ያን ያህልስ ወተት ስንት የጐለበቱ ጥጆችን ባሳደገ ነበር እያንዳንዷ ጠብታ በጣላቶቻችን ጉሮሮ ትንቈረቈራለች እናንተ ድሮችስ ባለፈው ዓመት ውስጥ ስንት እንቁላሎቻቸው ናቸው ወደ ጨጮችነት ሲፈለፈሉ የበቁት የተቀሩት ሁሉ ወደ ገበያ ተወስደው ለሚስተር ጆንሰን ለእርሱ ሰዎች ገንዘብ ማካበቻ ሆነው ቀርተዋል አንቺ ስክሎቨር እነዚያ በመጦሪያ ዕድሜሽ ጊዜ አጋርና መመኪያሽ ሊሆኑ ይችሉ የነበሩት የወለድሻቸው አራቱ ግልግሎች የት አሉ እያንዳንዱ በአንድ አመት ዕድሜው ተሸጠ ከእንግዲህ ወዲያ ልታያቸው አትችም ለአራት ጊዜ ወላጅነትሽና በእርሻው ጣቢያ ላበረከት ሥራ ውለት የተሰጠሽ ያችው የዕለት ድርሻና የማደሪያ ጋጣ በስተቀር ምን አለ እዚህ ፊቴ የተቀመጣችሁ ታዳጊ አሳማዎች በአንድ ዓመት ጊዜ ውስጥ እያንዳንዳቸው ሲጥ እየተደረጋችሁ በመታረድ ሞታችሁ ከዚች እርሻ ጣቢያ ትወገዳላችሁ ሁላችንም ማምራት ያለብን ወደዚሁ አስደንጋጭ አቅጣጫ ነው ከብቶች አሳማዎች ዶሮዎች በጎች ሁሉም ፈረሶች ውሾች እንኳን ሳይቀሩ የተሻለ እድሜ የላቸውም የተሻለ ምድል የላቸውም አንተ ቦክሰር እኒያ ኃይለኛ ጡንቻዎች የዛሉ ለት ጆንስ ላራጁ ይሸጠህና አንገትህን ቆርጦ ከለቀቀ በኋላ የአዳኝ ውሻ ምግብ ያደርገሃል አዳኞሾችም ቢሆኑ አርጅተው ጥርሶቻቸው ስለ ረገፉ ጆንስ አንገታቸው ላይ ድንጋይ አስሩ ከአቅራቢያ ወደሚገኝ ኩሬ ውስጥ አሰምጥና ይገላቸዋል ታዲያስ ጓዶች የእኛ ሁሉ የጭቆን አስተዳደር ምንጮ የሰው ልጅ መሆኑ ቁልጫ አደለም የድካማችን ፍሬ የራሳችን ሀብት እንዲሆን ለማድረግ ከፈለግን የሰው ልጅ ማስወገድ ነው በማግስቱ ሀብታሞችና ነፃዎች ለመሆን በቻልን ነበር ታዲያ ምን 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 ማድረግ አለብን የሰውን ዘር አገዛዝ ለመገልበጥ ሌት ተቀን በአካልና በመንፈስ መስራት አለብን ጓዶች እኔ የማስተላልፍላቸው መልእክት ይኸው ነው አመፅ የአመፅ መቼ እንደሚሳካ አቅም ከአንድ ሳምንት ወይም ከመቶ ዓመት በኋላ ሊሆን ይችላል ዳሩ ግን እዚህ እግሮቼ ስር እንደማያቸው ገለባዎች ያህል ግልጥ ብሎ ይታየኛል ውሎ ይደር እንጂ ፍትህ ይገኛል ጓዶች በዚች በቀረቻችሁ በአጭር ጊዜ ዕድሜያችሁ ትኩረታችሁ በዚህ ጉዳይ ላይ አውሉ ደግሞም ከሁሉም ይልቅ አደራ የምላችሁ ድል እስክንጎናጸፍ ድረስ ትግሉ እንዲቀጥል መልእክቱን ከናንተ ለሚተካው ትውልድ እንድታስተላልፉ ነው በዚህ ጊዜ ያለኛ ጩኸት ተፈጠረ አንድ መወሰን ያለብህ ጉዳይ አለ አይጦችና ጥንቸሎችን የመሳሰሉ አውሬ ፍጥሮች ወዳጆቻችን ናቸው ወይስ ጠላቶቻችን ድምፅ እንስጥበት አይጦች ጓዶች ናቸው ወይ በከፍተኛ የድምፅ ብልጫ አዎ አይጦች ጓዶች ናቸው ተባለ አራት ብቻ የተቃውሞ ድምፅ ከዚህ ዋዲያ ብዙ የምናገር የለኝም ደግሜ የማሳስባችሁ ግን በሰውና በአድራጎቶቹ ሁሉ ላይ ያላችሁ የጥላቻ ስሜት ምንጊዜም ማርገብ እንደለለባችሁ ነው በሁለት እግሮች የሚሄድ ጠላት ነው በአራት እግሮች የሚራመድ ወይም ክንፎች ያሉት ጓድ ነው ደግሞም አስታውሱ ከሰው ልጅ ጋር የምታገለግሉበት ወቅት እርሱም መምሰል የለብንም ካሸነፋችሁትም በኋላ ቢሆን መጥፎ ልማዶችን አትከተሉ ማንኛውም እንስሳ በቤት ውስጥ መኖር አልጋ ውስጥ መተኛት ልብስ መልበስ አልኮል መጠጣት ትንባሆ ማጨስ ገንዘብ መንካት በንግድ ሥራ ላይ መሰማራት የለበትም ይህ ሰው ልጅ ልማዶች ሁሉ እኩይ ተግባሮች ናቸው ደግሞም ከሁሉም በላይ ማንኛውም እንስሳ በራሱ ዝርያ ላይ የጭቆና ተግባር መፈጸም የለበትም ደካሞች ሆኑ ወይ ኃይለኞች ጭምቶች ሁላችንም ወንድማማቾች ነን ማንኛውም እንስሳ ሌላውን እንስሳ መግደል የለበትም እንስሳት ሁሉ እኩል ናቸው ተባለ እንስሳት ሁሉ እኩል ናቸው ሌሎች ግን ጠላቶቻችን ናቸው ማንኛውም አብዮት ሲጀመር እንዲህ ነው ይሄ እንግዲህ ገጽ ዘጠኝ ላይ እየተከሰተ ነው ይህ አብዮት ሄደ ሄደ ሄደና መጽሐፉ መቶ ሦስት ገጽ ነው ያለው ዘጠና ሰባተኛው ገጽ ላይ ሲደርስ አብዮቱ ቅርጹን ቀየረ እንስሳት ሁሉ እኩል ናቸው የሚለው ላይ እንስሳት ሁሉ እኩል ናቸው ግን የሚል ተጨመረበት አንዳንድ እንስሳት ከሌሎች ይበልጥ እኩል ናቸው አገር አልባ ባላገር ከተሰኘው የሙሉ ቀን ተስፋው መጽሐፍ ላይ የሰንደቅ አላማው አምላክ ወዴታ አለህ የሚለው ልጋብዛችሁ የሰንደቅ ዓላማው አምላክ እመት አለሚቱ ዋቅጅራ ይባላሉ ተወልደው አድገው የኖሩት በድሬድዋ ከተማ ነው ዕድሜያቸውን በትክክል አያውቁትም የሚያቸው ሰው በሰባ እና በሰማኒያ ዓመት መካከል ሊገምታቸው ይችላል እኔ እንዲያውም ዕድሜዎት ስንት ይሆናል ብዬ ላቀረብኩላቸው ጥያቄ ሲመልሱ መቶ አንድ ወይ መቶ ሁለት ቢሆን ነው አሉኝ ግራ ተጋብቼ በትክክል አያውቁትም ስላቸው አሁን አሉኝ ያው የብዙ ኢትዮጵያውያን ዕድሜ የግምት ነው እንኳን በርሳቸው በእኔም ዘመን ለእኔ የልደት ካርድ አልተመዘገበልኝም በዚያ ላይ በተደጋጋሚ በወያኔ ማፊያዎች በደረሰባቸው ድብደባ አካላቸውም አይምሯቸውም ታውኳል ከቤታቸው በር አካባቢ ካለች ባርጩማ ላይ ተቀምጠው ይውላሉ ወደ ቤታቸው ስንገባ ለእኛ ወንበር ለማቅረብ በአራት እግራቸው ለመንቀሳቀስ ሞከሩ አልቻሉም። ሰው ሲያረጅ በሦስት እግሩ ይሄዳል ይባላል ሦስተኛው ምርኩዝ መሆኑ ነው እመት አለሚቱ ግን ምርኩዝ መያዝ አይችሉም ሁለት እግሮቻቸው በአግባቡ ሥራቸውን መሥራት ስላልቻሉ እግሮቻቸው ሰውነታቸውን የመሸከም አቅም የላቸውም ሁለቱ እጆቻቸው የእግርን ሥራ በተጨማሪ ለመሥራት ተገደዋል እኛ ወራሳችን ወንበር አቅርበን ተቀመጥን ባርጩማቸው ላይ እንደ ተቀመጡ በመንገዱ በኩል ያለውን በር ካጠገባቸው ባለ በትር ለዚሁ ተብሎ የተቀመጠ ነው በመጋራጃ ሸፈኑት ከተቀመጥኩበት ፊት ለፊት ዕቃ ማስቀመጫ ቡፌ አለ ማንም እንግዳ ቢገባ ዐይኑን ወደዚያው እንዲወረውር ይገደዳል ከመት አለሚቱ ብፌ ላይ የተቀመጠው የልጃቸው አሊያም የባላቸው ፎቶግራፍ አደለም በኮረዳነት ወቅትም ሲሸልሉ የሚያሳይ ምስል የለም በርከት ያሉ ቀይ ቢጫና አረንጓዴ ቀለም ያላቸው የኢትዮጵያ ሰንደቅ ዓላማ ብቻ ብፌ ላይ ደርድረውበታል ከሰንደቃችን ከፍ ብሎ ግድግዳው ላይ የሚታየው አሁንም ቤት ማሳመሪያ ፖስተር እንዳይመስላችሁ የምየምን ይልክና የቀዳማዊ ኃይለ ፎቶግራፎች በፍሬም ተሰቅለዋል እንግዲህ እኔ ዐይኔን የሳበው ነገር ይሄ ነው ከቤት ውስጥ ያለው ቴሌቪዥን ይጮኽ ነበር ለመዝጋት አሁንም በአራት እግራቸው ተንቀሳቀሱ ወደ እርሳቸው የወሰደኝ ሰው ዝም ብሎ ይመለከታቸዋል እንደ መንፈቅ ልጅ ሰው በአራት እግሩ ሲድህ እንዳይፈልጉም መሰለኝ ትንሽ እንደተንፋቀቁ ይተውትና ቴኔ የዘገዋለሁ ብዬ ቴሌቪዥኑን አጠፋሁት ይህን እየጻፍኩ ግን መልሼ ቲቪውን ሳላበራው እንደወጣው አስታወስኩ ብቸኛ ስለሆኑ ድምፁ ሊያጽናናቸው ይችል ይሆናል ማማ ለሚቱ ድምፆትንና ምስሎትን ብቀዳው ይፈራሉ ማንን ልጄ ከዚህ በላይ ምን ሊያረጉኝ እሺ ቀጥሉ የአዴግ ሲገባ ድሬድዋ ከፍተኛ ሁለት ግሪክ ካምፕ ውስጥ የጥበቃ ሰራተኛ ነበሩ በጥበቃ ስራ 24 አመት አገልግያለሁ የአዴግ ጦር እንደ እንደገባ አንዴት ይወያኔ ታጋይ ሴት ይህንን ባንዴራ አውልጅና የእኛን ስቀይ አለችኝ እኔ ሴት ነኝ ሰንደቅ ዓላማ እኮ ክብር አለው እንዴት ነው እኔ የማወርደው ባንዴራ አገሬ ነው ታሪክ ያለውን ባንዴራማ አላወርድም ምንድ ነው የምትይ አልኳት ተናደደች ጓደኛዋን እኔ በማላቀው ቋንቋ አወራች በያዙት ጠመንጃ በሰደፍ መቱኝ ከነ ጠመንጃ የወደግኩ ሰንደቋን ከተሰቀለችበት ያናገረችኝ ባለጌሴ ታወረደቻትና በመቀስ ቈራረጠቻት የእኔ ሥጋ እንደዚያ ብቈረጥ መርጥ ነበር ቆራርጠው በክብሬት አቃጠሉና እሳቱን ፊቴን ወለወሉበት ምን ማድረግ እችላለሁ ልጄ እንኳን የእኔ ፊት ሰንደቃችን ስተቃጥላም የለ በዚህ መካከል አንዲት ልጅ እማማ የዘጉትን መጋረጃ ገልጣ ውስጥ ያለውን ለማየት በሚመስል መልኩ እትያለሚቱ ጠርተውኛል አይደል እያለች ገባች እመት በትዕግሥት አልጠራውሽም ልጄ አሁን ከእንግዳ ጋር ነኝ አሏት ልጅቱ አትኩሮቴን ብትበትነውም እማማ ግን ካቆሙበት ቀጠሉ ባንዴራውንና ፊቴን ካቃጠሉ በኋላ የፊጥኝ አስረውኝ ሄዱ ቢሮ ያለ ሰው ማንም ሞቶ የተናገረ እንኳን አልነበረም ከውጭ የሚገቡ ሰዎች ምን ነው አለሚቱ ሲሉኝ ዝም ብላችሁ የማይታሰርኩበትን ፍቱልኝ አልኳቸው እንደ ፈቱኝ ለቀበሌው ሊቀመንበር ስነግረው ስራሽ ነው ጠብቅ ያለኝ በተመሳሳይ ጊዜ ቤተ መንግሥቱ ውስጥ ያለውን ባንዲራ ሊያወርዱ ሲሉ እንደ እኔ እምቢያላቸው የገንዳ ቈሬ ቆሬ ሰፈር ልጅ በጥይት ደብድበው ገለውታል በቀጣዩ ቀን መጥተው የመስሪያ ቤቱን ዕቃ በሙሉ ጭነው ወሰዱ ከዚያም መንግስቱን እነርሱ መያዛቸውን እንዳረጋገጡ ከሥራ ተባረሩ በኋላ በእኛ ላይ የሚደርሰው ግፍ አስቸጋሪ ሲሆንብኝ የማዕሃድ አባል ሆንኩ የማዕሃድ አባል ሆነህ አንድ ቀን ከስብሰባ ቆይቼ ስመጣ ፖሊሶች መጥተው ወሰዱኝ ከከተማ ውጭ መልካ ወስደው አሰሩኝ ከዚያም እንደ ገና ወታደር ማሰልጠኛ አስገብተው ደበደቡኝ። የሚደበድበኝን ልጅ አረተው ልጄ ምን እኔ እኔና ብለው ደሞ ያሮጊ ፖለቲከኛ አንቺ ከዛ ከማህድ ጋር ምን ልሰር ይገባሽ እያለ ደበደበኝ ከታፋዬ ጀምሮ መጋጣጣሚያይም በጣውላ ሲፈልጉ ጣይ ላይ ይጥሉኛል ሲፈልጉ ቤት ያስገቡኛል እየተደበደብኩ አሮጊት አገሩን አይወድም ባንዲራውን ያቃጥላል እላችኋለሁ ደብዳቤዎቼ ምንድን ምንድነሽ ይሉኛል ማአሀድ የፕሮፌሰር ነኝ እያልኩ መልስላችኋለሁ ሰውነቴም በሙሉ አደቀቁት ይኸው ከዚያን ጊዜ ጀምሮ ከዚህ ከወገቤ በታች አይሰራም ለሊ ስምንት ሰዓት ሲሆን አምጥተው ውሃ ልማት አካባቢ ጣሉኝ ምኑን ምኑን እችለዋለሁ ልጅ ውሃ ጥሙ ረሃቡ የቡና ሱሱ ዱላው የመታለሚቱን ባ አልቻሉም ፈሰሰ አርጅተዋል ለሰንደቃቸው ሲሉ አካላቸውን አጥተዋል ብዙ መከራ ተቀብለዋል ድፍረት አጣሁና ወሬ ለማስቀየር ሌላ ጥያቄ ለማንሳት ሳስብ ከውጭ በኩል እትያለሚቱ እያለ የሚጠራ ሰው መጣ አቤት ብለው ለጥሪ ምላሽ ከሰጡ በኋላ ወደ ወሬያቸው ቀጠሉ አንድ ሐሳብም ሳይጨርሱ በውጭ በኩል የተጣራችሁ ሴትዮ መጋረጫውን ገልጣ ገባች የመጣችሁ ሴት የምትናገረው ስታጣ ቡና እያፈላሽ ነው ስትልጠየቀቻቸው? እኛን ካየች በኋላ ሳትቀመጥ አሃ አለችና በግርም ወደ ኋላዋ ተመለሰች ምንድነች ስል ጠየቅኩ ሴትየዋ ከመት አለሚቱ ቤት ትንሽ ፈቅ ብላን የምትኖረው ካድሬ ናት ቀደም ብላ ልካት የነበረችው ለካ ልጇ ነበረች ልጅቱ ሙሉ መረጃ መውሰድ ስላልቻለች ይመስላል እናት ለመጨመር የመጣችሁ ለመሰለል እመት አለሚቱ በስደት የሚኖር ልጅ አላቸው ልጃቸው ውጭ ድረስ ወስዶ ቢያሳከማቸውም ድብደባው ቀላል አደለምና የእናታቸውን አካል መመለስ አልተቻለም ቃለመጠይቄን ጨርሼ ልውጥ አስልም ልጄ ስልክ ቁጥሬን ያዝና እንዴት ሆንሽ እያልክ እስኪ ጠይቀኝ ሰውም የለኝ አሉኝ በመንገዴ ሁሉ ስጓዝ ግን በልቤ ውስጥ የሚብሰለሰል አንድ ጥያቄ ነበር የሰንደቅ ዓላማው አምላክ ውዴት አለህ መቼዎቹም እኛ ተመቼዎቹ እኛ ሕፃናትን መልመለን ካድር የምናደረግ እኛ እኛ አስለቃሽ እኛ አልቃሽ እኛ እንዴት ያለ መታወር ቢጋርደን ይሆን እንዲህ ያለት አዙሪት ውስጥ ከዘመን ዘመን ወድቀን የቀር የዛሬው ፕሮግራም እንግዲህ ይህንን ይመስል ነበር በሶስት ተረትና ምሳሌዎች እስኪነዝጋው የመጀመሪያው አንድ ከዝንጀሮ ቆንጆ ማንን ያማርጡ ሁለት ይሉሽን ባልሰማሽ ገባያ ባልወጣሽ ሦስት ጅብ ከማያውቁት አገር ሄዶ ቁርበት አንጥፉልኝ ይላል ሳምንት አሙስ በሌሎች ዝግጅቶች መልሰን እንገናኛለን ቆንጆ ያማረ ሰና ይቀንመኝላቸዋለሁ ደናዋሉ